ወራፕ ዩቲዩብ እንዴት ናችሁ? አማን ነው። ያ እንደ አዲስ እንደመሆኑ መጠን ራሴን ላስተዋውቃችሁ አንዶ እባላለሁ። ይህ አንዶ ድሪፍት የዩቲዩብ አዲሱ ቻናሌ ነው። በጣም ጠቃሚ ቻናል ነው። ሰብስክራይብ ማድረግ እንዳትረሱ። በዚህ ቻናል ላይ ለዛሬ መጣ ነው ርዕሱ ላይ እንደምታዩት እንዴት ማኑዋል መኪኖችን መንዳት እንደምንችል ነው። ይሄ ቻናል አይ ቲንክ ይመስለኛል በኢትዮጵያ የመጀመሪያው ቻናል ነው የሚሆነው ብዬ አስባለሁ። ብዙ ስለ መኪና ያልተነገሩ ነገሮች አሉ። እነሱ እንነጋገራለን። እንዴት ደግሞ መኪናችንን ኦፕሬት እንደምናደርግ ታችላለ መኪና ማንኛውንም መኪና እንዴት ኦፕሬት እንደምናደርግ ከማኑዋል ጀምሮ እስከ አውቶማቲክ ሁሉንም ነገር የሚያበት ነው። ቲፖች ደግሞ ይኖሩናል። እንዴት ድሪፍት መኪና እንዴት እንደምናደርግ ሃይ ስፒድ ሬሰር መሆን ለምንፈልግ ደግሞ እንዴት በፍጥነት መኪናችንን አንድል የማድረግና መቆጣጠር ሲስተሞችን እንዲሁም መኪኖች ላይ ማድረግ ፈጽሞ የሌሉብን ነገሮች አሉ። ለእኛም ለሰው የሚወጣ አደጋ የሚያደርሱ እነሱ ነገሮች የምናወራበት ሰፊ ቻናል ነው የሚሆነው። ኢንተርቴንመንቶች ይኖሩናል፣ ፖስቶች ይኖሩናል፣ ካር ሬሲንጎችን ምናምን በብዛት ከተማችን ላይ ዋምታሌ ምናምን ኦልሞስት ይመስለኛል ከተሳሳት ባሉ እነሱ ፕሮግራሞች እናስተላልፍበት ከመኪና ተወዳዳሪዎች ጋር የምናደርግበት ነው። ትልቅ ቻናል ነው ብዬ ተስፋ አደርጋለሁ። ትልቅ እንደሆነ ደግሞ ዋናው የእናንተ ሰብስክራይብ ነው እና ብዙ ነገሮች ሜክ እናደርጋለን፣ ብዙ ነገር እናወራለን፣ ብዙ ነገር እናደርጋለን። ለዛሬ ያዘጋጀሁላችሁ እንዴት ማኑዋል መኪና መንዳት እንችላለን። እንደምታውቁት ያው ወቅቱ ትንሽ ያው ዓለም ላይ የተፈጠረ ነገር ነው። በእኛም ብቻ አይደለም። ኮሮና የሚባል ነገር አለ። እንጃ ፍቃድ ፕሮሰስ ላይ ያላችሁ ሰዎች መማር ማትችሉበት ሁኔታ ላይ ያላችሁት ለእናንተ እንዲረዳል ብዬ አስባለሁ። ማኑዋል መኪና እንዴት ድራይቭ እንደምናደርግ ወደ ቪዲዮ። ማኑዋል መኪና እንዴት ድራይቭ ማድረግ እንደምንችል የሚያሳይ ቪዲዮ ነው። ለቢግነሮች ነው፣ ለጀማሪዎች ነው። ለትልልቆቹም አክቹሊ ይጠቅማል። ትምህርት እንዴት መሰላችሁ? የመጀመሪያው ማድረግ ያለብን ማኑዋል መኪና ከመንዳታችን በፊት መጀመሪያ መንጃ ፍቃድ አለን ወይ? ያው ግዴታ መንጃ ፍቃድ ድራይቪንግ ላይሰንስ መኖር አለበት። ባይኖራችሁ ግን ፕሮሰስ ላይ ካላችሁ መንጃ ፍቃድ ለማውጣት ስትሉ መጀመሪያ ማድረግ ያለባችሁ ነገር ምንድነው? ቁልፋችሁን መያዝ። ምን ጊዜ ምንም ነገር ከማድረጋችሁ በፊት ሳይኮሎጂካሊ አይምሯችሁን ሬዲ ማድረግ መቻል አለባችሁ። ምክንያቱም መኪና ማለት ትልቅ ነገር ነው። የሰው ታንቀሳቅሱትና ሳይኮሎጂካሊ የመጀመሪያው ጋይዴ ሳይኮሎጂካሊ ራሳችሁን ሬዲ ማድረግ መቻል አለባችሁ መኪና ውስጥ ከመግባታችሁ በፊት። በሁለተኛ ደረጃ የምታደርጉት ስለ መኪናው ነው የምናወራው። እንግዲህ መኪና ውስጥ እንደገባችሁ ሞተር ከማስነሳታችሁ በፊት መኪና ማርሹ ዜሮ መሆን መቻሉ ማየት አለባችሁ። ማርሹ ዜሮ መሆኑ ካረጋገጣችሁ በኋላ የምታዩት ቀጥታ ምንድነው? ቁልፋችሁን ወደ መኪናው የቁልፍ ቦታ ታስገቡና 3 ስቴፖች ነው የምነግራችሁ። አክሰሰሪ፣ ኦን እና ስታርት የሚባሉ። አክሰሰሪ ማለት የመጀመሪያው ዙር ላይ ነው። ያ ማለት አክሰሰሪ ደግሞ ቴፕ፣ የመኪና ቻርጀር፣ ሞባይል ቻርጀር ምናምን እሱ የምትጠቀሙበት እሱ ሌላ ቻፕተር አለው። በሌላ ቪዲዮ ይገናኛል እንዴት እንደሆነ ፕሮሰሱ እሱ ነው። ሁለተኛው ደግሞ ኦን ነው። ኦን ማለት የጌጅ የመኪና ጌጅ። ምክንያቱም ብዙ ጌጅ ማለት ምን መሰላችሁ? ስለ ጌጅ ትንሽ ነገራችሁ። ጌጅ ማለት የመኪና ኦፕሬቲንግ ሲስተሞችን ለምሳሌ አርፒኤም ማለት ሮቴሽን ፐር ሚኒት የሞተሩ የሁሉ ዙር የምታዩበት የሞተሩ ስፒድ ማለት ምናምን በፍጥነት ይዞራል የሚባለው የኢንጂን ዙር የምታዩበት። ኪሎ ሜትር ፐር ሃወር ደግሞ አለ። ምን ያህል ኪሎ ሜትር በሰዓት እየነዳችሁ ነው የምታውቁበት። የሙቀት የመኪናው ሙቀት ምን ያህል የዘይት መጠናችሁ ብዙ ነገሮችን ፕሮሰስ የምታዩበት ጌጅ ይባላል። እሱም ቁልፋችሁ ኦን የሚለው ስቴፕ ላይ ስታደርጉ ይበራላችሁ። እዛ ላይ ያሉትን ጌጆች በሙሉ በትክክል መስራታቸውን መጀመሪያ ማየት አለባችሁ። ከዛ በኋላ ማርች ዜሮ ማድረጋችሁ ጌጆቹ በትክክል መስራታቸውን ካወቃችሁ በኋላ ስታርት ታደርጋላችሁ። ስታርት ስታደርጉ ማንኛውንም አይነት መኪና ከ3 ሰከንድ በላይ ስታርት አድርጋችሁ መያዝ የለባችሁ። ምክንያቱም
የመኪናውን ስታርቲንግ ሲስተም ዳሜጅ ሊያደርግ ይችላል። ሞተር ከተነሳ በኋላ መልቀቅ አለባችሁ ማለት ነው። ይህንን ማድረግ አለባችሁ። ካላደረጋችሁ የመኪናው ስታርቲንግ ሲስተም ሙሉ በሙሉ ዳሜጅ ማሰብ አለባችሁ። ቤንዚን እነዚህ ነገሮች ካደረጋችሁ በኋላ የመቆጣጠሪያ መሳሪያ የሚባሉ መኪና ላይ ሜን ፓርቶች ማለት ነው እነሱ ሲስተሞች በትክክል መስራታቸው ታዩና ተሰማራ ስታርት እንዳደረጋችሁ ወዲያው ነዳጃችሁ ብቻ ነዳጅ ፔዳላችሁ ክለቻችሁ ስፒድ ስታደርጉት ኖይዝ ማለት ይጀምራል ማለት ነው። ያንን ኖይዝ ካደረጋችሁ በኋላ ቀጥታ የምትሄዱት የፔዳል ሲስተሞች 3 ፔዳል ሲስተሞች ናቸው። የፍሪሶን ፔዳል፣ የፍሬን ፔዳል እና የነዳጅ መስጫ ፔዳሎች ናቸው። እነዛ 3 ፔዳሎች መካከል የፍሪሶን ፔዳላችሁን ትጫኑና አንደኛ ማርሽ ታስገባላችሁ። አንደኛ ማርሽ ታስገባላችሁ። ባይ ዘ ዌይ የማርሽ ሲስተሞች ላይ ሁለት አይነት የማርሽ ሲስተም አለ። ትንንሽ መኪኖችና ትልልቅ መኪኖች የሚጠቀሙት ለምሳሌ የአይሱዙ ማርሽ ሲስተም ነው። የአይሱዙ ማርሽ ከቤት መኪና ማርሽ አጠቃቀም ጋር ተቃራኒ ነው። ቤት መኪና አንደኛ ማርሽ ስታስገቡ የአይሱዙ ላይ አንደኛ ማርሽ ስታስገቡ በጥግ በኩል ወደኋላ ዩሲ የተለያዩ ናቸው። እነሱን ነገሮች በደንብ ማየት አለባችሁ። ማርሽ አጠቃቀም የማርሽ መጠቀሚያ ዘንጉ ላይ እዛው ላይ አለላችሁ። እሱን እያያችሁ ዳይሬክሽኑን መጠቀም ትችላላችሁ። ይሄን አይከብድም። እንደነገርኳችሁ ፍሪሲዮኑን ከረገጣችሁ በኋላ አንደኛ ማርሽ ታስገቡና አንደኛ ማርሽ እንዳስገባችሁ ቀስ ብላችሁ ፍሪሲዮኑን ቀስ ብላችሁ ስትለቁ የነዳጅ መስጫችሁ በዛው ባላንስ ቀስ አድርጋችሁ ትሰጣላችሁ ማለት ነው። ያን ማድረግ ያለባችሁ ያለመሰላችሁ ፍሪሲዮኑ ፔዳል ማርሽ ታስገባችሁ የቅል የምታደርጉት ከሆነ መኪናው ቶሎ ዊች ሚንስ ያ ደግሞ ላደርጋላችሁ። አሁን አዳዲስ የመጡ ሞደርን መኪኖች ላይ የነዳጅ መስጫ አትጫኑ። ራሱ ባላንስ ያደርጓል። የኢንጀክሽን ሲስተም ስለሆኑ ኮምፒውተር ናቸው። ፊውል ሲስተም ራሱ ያደርጋል ያስነሳላቸዋል። ግን ብዙዎቹ እኛ ሀገር ያሉ መኪኖች የዛ አይነት ሲስተም ስለሌላቸው ቀስ አድርጋችሁ ፔዳል ፍሪሲዮን ፔዳሉን የምትለቁት ከዛ ነዳጅ ትሰጣላችሁ። ያንን መኪና ቀስ እያለ መሄድ ይጀምራል ማለት ነው። ልክ ቀስ እያለ መሄድ ሲጀምር አንደኛ ማርሽ ላይ ነው ማለት ነው መኪናው። ዩሲ መኪናው በቀላሉ መሄድ ቻለ ማለት ነው። ያን ካደረጋችሁ በኋላ የሚቀጥለው ስቴፕ የሚሆነው ምንድነው? ሁለተኛ ማርሽ እንዴት እናስገባለን? ሁለተኛ ማርሽ ስታስገቡ የምታደርጉት ሲስተም ምንድነው? የመኪናውን ነዳጅ ትሰጡታላችሁ። በሰጣችሁት ቁጥር መጀመሪያ ላይ ጌጆች ሳውራ ከሰማችሁ ልብ ብላችሁ አርፒኤም የሚባል ጌጅ ነው። ቲኮ የሚባለው የጌጅ ሲስተም ማለት ነው። አርፒኤም የማርሽ አቆጣጠር ሲስተም አቀየር ሲስተም ማኔጅ ለማድረግ የተሰራ ጌጅ ሲስተም። ያ የጌጅ ሲስተም አሁን ላይ ይጠቅማል ማለት ነው። ዩሲ መጀመሪያ ላይ በደንብ ማየት አለባቸው አልኳችሁ ጌጅ ሲስተም ማለት ነው። ልክ አንደኛ ማርሽ አስገብታችሁ ነዳጁን ስትሰጡት መኪናው ስፒዱ እየጨመረ ይመጣል። አርፒኤሙ ወደ ላይ ወጣ ይመጣል። which means አርፒኤሙ ወደ ላይ ወጣ ማለት መኪናው ኢምፖሎዙ እየጨመረ መጣ ማለት ነው። አርፒኤሙ ላይ ቀይ መስመር አለ። ቀይ መስመር ከመድረሱ በፊት ወዲያውኑ ፍሪሲዮናችሁን ትረዱና ሁለተኛ ማርሽ ታስገባላችሁ። ፍሪሲዮን ስትረዱ ስፒድ ላይ ነዳጃችሁን ለቀቅ እያደረጋችሁ ማለት ነው። ነዳጅ ለቀቅ እያደረጋችሁ ፍሪሲዮን አፈን ሁለተኛ ማርሽ ዩሲ ሶስተኛ ማርሽ እንዳልኳችሁ የአርፒኤም ሲስተም በመቆጣጠር አርፒኤም ከግሪን ላይት ወደ የሎ ላይት አካባቢ ሲደርስ መቀየር። የመኪና ድምፅ እየሰማችሁ ድምፁ መጨነቅ የለበትም። ዋናው መቆጣጠሪያ ሲስተማችን አርፒኤም እና ድምፅ ነው ማለት ነው። እነዚህ ሲስተሞች ማርሽ አቀያየራችንን በዚህ መልኩ ከቀየር በኋላ ሃንድሊንግ ሲስተም ትልቁና ዋናው ሲስተም ሃንድሊንግ ሲስተማችን በሶስት ነገር ይከፈላል። አንደኛው መሪ አጠቃቀም። እዚህ ጋር ማሰብ ያለባችሁ መሪ አጠቃቀም። መሪ ባላንስ ማለት ነው። ግምት የሚባል ነገር አለ። ከመዞራችሁ በፊት ያ ቦታ ያዞረኛል ወይስ ያዞረኛል የሚለው ነገር
ቀድማችሁ መገመት መቻል አለባችሁ ከመድረሳችሁ በፊት ማለት ነው። እነዚህ ነገሮች በደንብ ማሰብ አለባችሁ። ሳይኮሎጂካል የሚጠይቁ ነገሮች ስለሆኑ ያንን ነገር በደንብ ማሰብ መቻል አለባችሁ። መሪዎቹ አጠቃቀማችሁን በደንብ ማወቅ አለባችሁ። ፍሬን ሲስተም ማለት ለመቆጣጠር ትልቁ ሲስተማችን ፍሬን በፔዳሎች መካከል እንደነገርኳችሁ በ3 ፔዳሎች መካከል ያለ የመካከለኛው ሲሆን የሱ አጠቃቀም ብዙም አይከብድም፣ ግን አጠቃቀሙ ደግሞ ማወቅ መቻል አለባችሁ። ስፒድ ላይ ሆናችሁ ፍንድ ተደርጎ አያያዝም። ምክንያቱም ይወረውራችኋል፣ ጭንቅላታችሁ መስታወት ሊመታችሁ ይችላል፣ ሊገለበጥ ይችላል። መኪናው ብዙ ነገሮች አሉና እነዛን ነገሮች መጠንቀቅ መቻል አለባችሁ። ሶፍት ነው ፍሬን መያዝ አለባችሁ። በጣም ሶፍት ፍሬን የምትጠቀሙት ደግሞ ግዴታ ለአደጋ ብቻ አይደለም። መኪናውን እንደነገርኳችሁ ማርሽ ስትጠቀሙ፣ ፍሪሲዮን ነዳጅ በማለት ስትጠቀሙ ስፒዱን ለማረጋጋት ደግሞ ፍሬን መጠቀም አለባችሁ። በመሀል ኮንትሮሊንግ ሲስተሙ ሲስተም ዩኒት። የመጨረሻውና የፋይናል ኮንክሉዥናችን ምንድነው? እንዴት መኪናችንን በስነ ስርዓት ፓርክ ማድረግ እንችላለን? ስናቆም እንዴት እናቆማለን ነው። ከሄድን በኋላ እንደነገርኳችሁ ማርሽም ስንቀንስ ሲስተሙ ማርሽ በቀየርንበት መንገድ እንቀንሰዋለን። በዛው መልኩ ከቀነስነው በኋላ የሚቀጥለው ስቴፓችን ምንድነው? እንዴት ፓርክ እናደርጋለን? አሁን ለምሳሌ አንድ መኪና ለምሳሌ ሊታችሁ መጣችሁበት ስፒድ ሆናችሁ ሁሉም ነገር እስካሁን የነገርኳችሁ ስቴፖች ካሟላችሁ በኋላ የመጨረሻው ስቴፕ ላይ ልታቆሙት ስትሉ መኪናው ዳገት ላይ ሊሆን ይችላል እና አቁማችሁ ልትወርዱ ስትሉ ወደ ኋላ ሊሸራታባችሁ ይችላል። which means ስትራፕ ማለት ነው። ስትራፕ ላይ ያደርግባችሁ ይችላል እና ያን ነገር እንዴት ነው ማስተካከል የምንችለው የሚለውን ነገር ደግሞ ማሰብ መቻል አለብን። የሱ ሲስተሞች 2 ሲስተሞች አሉ። አንደኛው መኪናችን ማርሽ ላይ አድርጎ መቆም እንደነገርኳችሁ እንደመጣን ማርሽ 0 እናደርጋለን። ያው አስነስተናል መኪናው እንደመጣ ፓርክ ስናደርግ እናቆማለን ቦታው ላይ። ልክ ማርሻችንን ቀንሰን ካቆምን በኋላ ፍሪሲዮናችንን እንረግጠናል። ማርሻችንን 0 እናደርጋለን። ከዛ በኋላ 0 ካረጋገጥን በኋላ ፍሬናችንን ለመያዝ ፍሪሲዮናችንን ለቀን ቁልፍ እናጥፋለን። ቁልፋችንን ካጠፋን በኋላ ልንወርድ ስንል ማርሽ 0 ላይ ነው የሚሆነው። ስትራፕ ላይ ያደርግብን ይችላል። ያንን ደግሞ የምንቀርፍበት ነገር ምንድነው? መኪናችንን ፍሪሲዮናችንን በመርገጥ ማርሽ ላይ በማስገባት አንደኛ ማርሽ ላይ አድርገን እንወጣለን። መኪናችንን ማርሽ አሰብ ማለት ነው። የትም እንዳይንቀሳቀስ ያደርገዋል። መኪናችን ደግሞ ሌላ ሲስተም አዳዲስ መኪኖች ከሆኑ የእጅ ፍሬን ሲስተማቸው በጣም ጠንካራ ነው። የእጅ ፍሬን ሲስተማችንን ቀኝ በኩል ከማርሽ በኋላ መኪና ማለት ነው እሱ በመሳብ ማቆም ይቻላል ማለት ነው። እንደዚህ በቀላሉ መኪናችንን እና ጋይስ ይህን ይመስላል የዛሬው ቪዲዮ። ይህን ይመስላል ለዛሬ ያዘጋጀሁላችሁ ቪዲዮ። ብዙ ነገሮች እናወራለን በዚህ ቻናል ላይ። ኮሜንት መጻፋችሁን እንዳትረሱ። ብዙ ነገር እናወራለን ብዬ አስባለሁ። እናንተ የምትፈልጉት ነገር ካለ እንድሰራላችሁ የምትፈልጉት ቪዲዮዎች ካሉ ብዙ ቪዲዮዎች ሰጀስት አድርጉኝ፣ ኮሜንት ላይ ጻፉልኝ፣ እነግራችኋለሁ፣ እሰራላችኋለሁ ቪዲዮዎቹ። ብዙ አስተማሪ ነገሮች በዚህ ቻናላችን ላይ ክሬት እናደርጋለን። የሚያዝናኑ ነገሮች በመሀል እንለጥፋለን፣ ፖስት እናደርጋለን። ብዙ ቪዲዮዎች ሜክ የምናደርግበት ቻናል ነው የሚሆነው። አትጥፉ። ከአንዱ ድሪፍት የአንዱ ድሪፍት ቤተሰብ ይሁኑ። ብዙ ነገሮች ሜክ እናደርጋለን።